የቴክኖሎጂ የፈጠራ ስራዎችን ለምርታማነት ጉልህ ሚና እንዲኖራቸው እየሰራ ስለመሆኑ የምርታማነት ማሻሻያና የልህቀት ማዕከል ገልጿል። በገንዘብ ጦት ክሉታቸው ወደ ተግባር መቀየር ያልቻሉ ባለተስጦችን ወይም ተስጦ ያላቸውን ወጣቶች ማዕከሉ ያገዘ ስለመሆኑም ተገልጿል። አምራዊት ብርሃኑ ጨማራለት። ወጣት ገዛሃይ መላኩ ያለውን የቴክኖሎጂ ፈጠራ ክህሎቱን ለማሻሻልና ለማህበረሰቡ ችግር ፈቺ የሆኑ ስራዎችን ለማቅረብ በምርታማነት ማሻሻያና የልህቀት ማዕከል ውስጥ መስራት ከጀመረ አመታትን አስቆጥሯል። በቆይታውም በርካታ የቴክኖሎጂ ስራዎችን ለማህበረሰቡ ያስተላለፈ ሲሆን ሲቢንቶ ቆጣቢ የብሎኬት ማምረቻ ማሽን ሰርቷል። ይሄ እንግዲህ የብሎኬት ማምረቻ ማሽን ነው። በአንድ ጊዜ 4 ብሎኬት ማምረት ይችላል። የብሎኬት ማምረቻ መሆኑ ብቻ ሳይሆን ለየት የሚያደርገው የሚያመርተው ብሎኬት ተገጣጣሚ መሆኑ ነው። ያ ምንን ያደርግልናል? የግንባታ ፍጥነት ይጨምርልናል። በሁለቱ ጫፍ ላይ ኦፖዚት የሆነ ፕሮፋይል ነው ያላቸው። ልክ ከወጣ በኋላ ይሄ ይመጣና አንደኛው ላይ እንደዚህ ይሰካል። ከዛ የሚቀጥለው ላይ ደግሞ ሌላኛው ይሰካል፣ እየተሰካከ ይሄዳል። ስለዚህ በዚህ በኩል ያለውን ብሎኬት የሲሚንቶ ፍጆታ በከፍተኛ ሁኔታ ይቀንስልናል ማለት ነው። በየትኛውም ቦታ በጋዝ የሚሰራ ተንቀሳቃሽ የምግብ ማብሰያ ቴክኖሎጂንም አቅርቧል። ስራ ለሚፈልጉ ሰዎች በቀላሉ የሚንቀሳቀስ ነው። ባንኮች አካባቢ፣ ትልልቅ መስሪያ ቤቶች አካባቢ ላይ እያንቀሳቀሱ ፈጣን ምግቦችን እያበሰሉ ማገልገል ይችላሉ፣ ገበያቸውን ማግኘት ይችላሉ። እና ይሄኛው እንግዲህ መብራት አይፈልግም፣ ቡታ ጋዝ ነው ይሄ። ሁለቱንም በመለኮስ በሚያስፈልጋቸው ፍጥነት አገልግሎታቸውን መስጠት ይችላሉ ማለት ነው። እና ይሄም እንግዲህ ለወጣቶች የስራ እድል ከመፍጠር አንጻር ትልቅ ሚና ይኖረዋል። በምርታማነት ማሻሻያና የልህቀት ማዕከል ውስጥ የራሷን ቴክኖሎጂ ያበለጸገችው ወጣት ሮዛ ኃይሉ ደግሞ በዘርፉ በፈጠራ ስራ ላይ የተሰማሩ ሰዎች ሳይቸገሩና ቁሳቁስ ሳይባክንባቸው መስራት እንዲችሉ የሚያግዝ የመቁረጫ ማሽን መስራት ትችላለች። ይሄ አጀስታብል አንግር ግራይንደር ሳልድ ይባላል። ይህንን እስከ ግማሽ ድረድ እየተለጠጠ መቁረጥ ይችላል። ያንን ማለት ፐርፌክት ነው የሚቆርጠው ማለት ነው። ብዙ ጊዜ ከአሁን በፊት ልምድ የሌለው ሰው ሲቆርጥ ስክራፕ ይበዛሉ ማለት የተባላሽ የሚጣል ምናምን ይበዛል። አሁን ግን አጀስተብል ስለሆነ ሲመጣም ሲሄድም እየቆረጠ ነው ማለት ነው። የእንጨት የሴራሚክ እንዲሁም የብረት መቁረጫ መሆን ይችላል። እንደነዚህ ያሉ የፈጠራ ስራዎችን ለወጣቶች የስራ እድልን ከመፍጠር ባለፈ ከውጭ ሀገር የምናስገባቸውን የቴክኖሎጂ ማሽኖችን ያስቀራሉ። ለዚህም ደግሞ እንደነዚህ ያሉ የምርታማነት ማሻሻያዎችንና የልህቀት ማዕከሎችን ማብዛት አስፈላጊ ነው። የስራ ፈጠራ ሙያዎችን ወደ ሀብት ለመቀየር አዋጭና ችግር ፈቺ ቴክኖሎጂዎችን እያመረተ የሚገኘው የምርታማነት ማሻሻያና የልህቀት ማዕከል ኢንዱስትሪዎችን ለመገንባትና ተወዳዳሪ ለማድረግ የተቋቋመ ነው። ችግር ፈቺ ሆን መሰረት ሞር ፎከስ አድርገን ነው የምንሰራው። እነ ለማህበረሰቡ እያሸጋገርን ተጠቃሚ እያደረግን ነው ያለ ነው። ሌላ ደግሞ የኢንኩቤሽን አገልግሎት ስራ እንሰራለን ማለት ነው። አይዲያ ያላቸው የፈጠራ ባለቤቶች የሆኑ የፈጠራ ስራቸው በግል አቅማቸው የማይችሉት እንደ ተቋም ቴክኒካልም ፋይናንሻልም እና የወርክሾፕ መጥቶ እንዲጠቀሙ ድጋፍ በማድረግ ውጤታማ የሆኑ ስራዎች እየሰራ እንገኛለን። ኢትዮጵያ በምስራቅ አፍሪካ በቴክኖሎጂ ተወዳዳሪ እንድትሆን አጋር አካላት ከማዕከሉ ጋር ሊሰሩ እንደሚገባም አቶ አባዲ ሀጎስ ተናግረዋል። ኤክስፖርት ቤዝድ ወይ ደግሞ ኢምፖርት ሳብስቲቱት ሊያደርግ የሚችል ቴክኖሎጂ እየሰራን አሁን ባለው ካረንሲ በጣም ውድ ነው። ከውጭ ኢምፖርት ለማድረግ ለታክስን መክፈል አንችልም ማለት ነው። ይሄ ማስተካከል የምንችለው ደግሞ በጋራ ሰርተን ሮው ማትሪያሉን በሎካልም ይሁን እዚህ የሌለ ደግሞ ኢምፖርት ሮው ማትሪያሉ አስገብተንም በማሸጋገር ምርትና ምርታማነት እንዲጨምርና ኢንዱስትሪዎችን በዛ ልክ ደግሞ በገበያ ተወዳዳሪ እንዲሆኑ እንደዚህ በጋራ ብንሰራ የተሻለ ውጤታማም ሊያደርገን ይችላል። በምርታማነት ማሻሻያና የልህቀት ማዕከል ውስጥ ከ2014 ዓ.ም ጀምሮ ችግር ፈቺ የማምረቻና የምርት ቴክኖሎጂዎች የተሰሩ ሲሆን 24ቱ ለማህበረሰቡ፣ 15 ያህሉ ለኢንተርፕራይዞችና 5 ቴክኖሎጂዎች ደግሞ ለኢንዱስትሪ ተላልፈዋል። ተመልካቾች በዚሁ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን ስቱዲያችን እንግዳ ጋብዘንላችኋል። እንግዳችን የምርታማነት ማሻሻያና የልህቀት ማዕከል ዋና ዲን አቶ ፍሬው አመነ ናቸው። እንኳን ደህና መጡ። ለጊዜው እናመሰግናለን። አመሰግናለሁ እኔም ስለጋበዛችሁ። መልካም፣ በጣም እናመሰግናለን አቶ ፍሬው። እንግዲህ ማዕከሉ ይሄ የዚህ የምርታማነትና ማሻሻያ የልህቀት ማዕከል
የሚሰጣቸው አገልግሎቶች አጠቃላይ አቅሙ ምን ይመስላል? ማሰልጠን ነው ወይስ ቀደም ሲል ዜናው ላይ እንደታየው የተለያየ ፈጠር ሐሳብ ያላቸውን ወጣቶች ቴክኒካሊ ዘማከሉስ በማስገባት አቅማቸው እንዲያጎለብቱ ማድረግ ነው? የትኛው ላይ ነው በደንብ ያለው? ማከሉ ያው ከተቋቋመ ጀምሮ በ1962 ነው የተቋቋመው። ዋናው ሲቋቋም የአገራችን ደረጃ የብሔራዊ የሙያ ማሰልጠኛ ማዕከል ተብሎ በናሽናል ደረጃ የኢንዱስትሪ ባለቤቶችን ወይም ደግሞ ኢንዱስትሪ ያሉ ኢንጂነርና ቴክኒሻኖችን የስኪል ጋፓቸውን አይደንቲፋይ በማድረግና ኢንዱስትሪው ደግሞ ምርትና ምርታማነቱ የተሻለ ፕሮዳክት እንዲያወጣ ሰፖርት እንዲያደርግ የተቋቋመ ተቋም ነው። ይሄ ከተቋቋመበት አኳያ በተለያየ ሚኒስተር መስሪያ ቤቶችና በአዲስ አበባ ከተማ አስተዳደር ሲተዳደር ቆይቶ በ2012 በኢትዮጵያ አቆጣጠር በ2012 ወደ አዲስ አበባ ከተማ አስተዳደር የቴክኒክና ሙያ ቴክኖሎጂ ልማት ቢሮ ስር ይሆናል። በዛ ስር ሆኖ በዋናነት በአዲስ አበባ ውስጥ ያሉ 14 ኮሌጆች አሉ፣ 6 ፖሊና 8 ኮሌጆች አሉ። እሱ ውስጥ ደግሞ ከ4000 በላይ መምህራኖች አሉ። እነዛ መምህራኖች ወይም ደግሞ አሰልጣኞች ነው የምንላቸው ቲቤት ላይ ያሉ የስኪል ጋፓቸውን አይደንቲፋይ ተደርጎ የስኪል ጋፓቸውን እንዲሞሉ በዋናነት ስታብሊሽ ተደርጎ በ2012 የተቋቋመ ተቋም ነው። ሲቋቋም 4 ተቋማቶችን በተለያየ ቦታ አገልግሎት ሲሰጡ የነበረ ተቋማቶች አንድ ላይ መርጅ ተደርገው ሲነርጂ ፈጥረው የራሳቸው የሆነ አውትፑት እንዲያወጡ ነው። 4ቱ ተቋማቶች ሲቋቋሙ ምናልባት አንደኛው 6 ኪሎ ላይ ያለ የኮሪያ ዘማች ልጆች ማሰልጠኛ ማዕከል የነበረ ነው። ሁለተኛው የኢንኩቤሽን ሴንተር እንዲሰጥ እሱም በጀርናል ዊንግ የፖሊቴክኒክ ኮሌጅ ውስጥ የነበረ ነበር። እሱ ወደዚህኛው ወደ ዋናው ምርታማነት ማሻሻያ ማዕከል መርጅ እንዲደረግ ተደርጓል። ሶስተኛው እዛው ጋር ለኤክስፓንሽን ወይም ደግሞ የአኮሞዴሽን ሴንተር ለማስፋፋት እንዲሆን በደረጃና ደረጃ 2 ተቋቁሞ የእጅ ወይም ደግሞ ሃንድክራፍትስ ማኖችን የምታበቃ ተቋም ነበረች። ራሱ ምርታማነትን ይዞ 4 ሆነው በአንድ ላይ ተቋቁመዋል። ሲቋቋም ቅድም እንዳልኩ በዋናነት የቴክኒክና ሙያ ትምህርት ስልጠና ተቋም ያሉ መምህራኖችን ማብቃት ነው። እንግዲህ እዛ ላይ ስናይ መምህራኖችን ለምንድን ነው የሚበቁ ስንል አሁን ያለው ቴክኖሎጂ በተለይ ቲቬት ስኪል ትሬኒንግ ነው የሚሰጠው። ስለዚህ ቴክኖሎጂው ደግሞ በየአመቱ አለማችን ተወዳዳሪ የሆነ ፕሮዳክት አምርተን ወደ ገበያው ላይ እንድናወጣ የተሻለ አሰልጣኝ ያስፈልጋል። የዛሬ 2-3 ዓመት የተሰልጥኖ ወደ ማሰልጠን የገባ መካኒካል ወይም ሲቪል ወይም ኤሌክትሪካል ኢንጂነር እኛ ጋር ላይክ በዚህ አሁን ባለበት ከረንትሊ ሲያሰለጥን ቴክኖሎጂውንና የሚፈለገውን ዓለም የሚፈልገውን ተወዳዳሪ የሆነ ፕሮዳክት እንዲያወጣ ከረንትሊ ያለውን ሲቹዌሽን ካሪኩለሞችን ቲቲኤልሞችን ሪቫይዝ እየተደረገ የፕሮጀክት ቤዝ ትሬኒንግ ነው የሚሰጠው። ፕሮጀክቶቹም የሚሰጡ ትሬኒንጎች አፕዴት እየደረጉ ትሬኒንግ ይሰጣል ማለት ነው። ላይክ አንድ ሳምፕል ብናይ በአውቶሞቲቭ ላይ ብናይ አውቶሞቲቭ ቴክኖሎጂው ከዛ በፊት የነበረው በአናሎግ ሲስተም መኪኖች ሜንቴን ተደርገው የሚጠቀኑበት ሁኔታ ነው ያለው። በአሁን ላይ ስናመጣ ደግሞ ዲያግኖሲስ ተደርጎ በኮምፒውተራይዝድ ላይክ እንደ እኛ እንደ ሲቲ ስካን እንደምንታየው መኪናዎችም ላይክ በቀላሉ ዲጂታል በሆነ ነገር ብልሽታቸው ታይቶ የሚሰሩበት ሁኔታ ነው ያለው። ይሄን ወደ ትሬኒንግ ስናመጣው የበቃ አሰልጣኝ ምን ያወጣል? ኮሌጆች ላይ ሄዶ የበቃ አሰልጣኝ ያወጣል ማለት ነው። ያ የበቃ አሰልጣኝ ደግሞ ኢንዱስትሪ ውስጥ ገብቶ ምን ያወጣል? የበቃ ፕሮዳክት ያወጣል ማለት ነው። ያ ማለት ዓለም አቀፍ ውድድር ላይ ያለ ፕሮዳክቶችን እንዲያወጣ የበቃ አሰልጣኝን ለማውጣት አሰልጣኞቻችንን በየኮሌጁ ያሉትን ኮች አፕ እንዲያደርግ የተቋቋመ ነው። ይሄ ተቋም ምናልባት በሀገራችንም ብቸኛው ነው። ከተቋቋመ ገና 1-2 ዓመቱ ነው። በደንብ ሙሉ አቅሙን ተጠቅሞ ሲሄድ ለብዙ ዘርፎችን ሰፖርት የሚያደርግ ነው። ሁለተኛው አላማው የኢንዱስትሪ ውስጥ ያሉ ኢንጂነርና ቴክኒሻኖች አሉ። እነሱን በፍላጎትም ይመጣል። እኛም ጋፕ አናሊሲስ በመስራት የተለያዩ ዘርፍ ላይ ያሉ በኤሌክትሪካል በመካኒካል ሊሆን ይችላል፣ በዩኒት ኦፍ ኮምፒተንሲ ሊሆን ይችላል። በአንድ ብቃት አህድ ይሄ አንድ ኢንዱስትሪ ይህንን ባለሙያ አብቁልን ብሎ ካመጣ ያንን የምናበቃበት በፊት የነበረው ትሬንድ የምርታማነቱ ነው። እሱን እንሄዳለን። ሌላው ተልእኮ የኢንኩቤሽን እና የቴክኖሎጂ ልማት አገልግሎት ነው የምንሰጠው። የቴክኖሎጂ ልማት አገልግሎት ላይክ ቅድም እንዳየነው
እያንዳንዱ ዛ እኛ ጋር ያሉ አሰልጣኞች ከ120 በላይ ኢንጂነሮች አሉን ወይም ደግሞ እኛ አሰልጣኞች ናቸው ቴክኖሎጂዎችን ዳሰሳ በማድረግ አይደንቲፋይ በማድረግ የህብረተሰቡን ወይም ደግሞ ኢንዱስትሪው የሚፈልገውን ከውጭ የሚመጣ ምርትን የሚያስቀር ቴክኖሎጂን የማልማት ስራ ነው የሚሰሩት። ሌላኛው ተልእኮ ዛው ላይ የኢንኩቤሽን አገልግሎት ነው። ኢንኩቤሽን ስናየው በሁለት ነው ምናየው፣ ቢዝነስ ኢንኩቤሽን እና ቴክኖሎጂ ኢንኩቤሽን ነው ምንለው። ቢዝነስ ኢንኩቤሽን ላይ ምናየው በሶፍት ስኪል ላይ ይዞ የሚመጣ ቢዝነስ አይዲያውን አበልጽጎ ወደ ገበያ ውስጥ ሳቹሬት አድርጎ የሚገባበት ነው። በዛ መሰረት ሰፖርት እናደርጋለን። ሞርሊ እኛ አሁን እየሰራን ያለ ነው በቴክኖሎጂ ኢንኩቤሽን ላይ ነው። በቴክኖሎጂ ኢንኩቤሽን ላይ የሚመጡ ኢንኩቤተሮች ናቸው ምንላቸው፣ ግለሰቦቹ በቢዝነስ አይዲያ ያላቸው ማለት ነው። ላይክ ያንን ቴክኖሎጂ ይዘው ከመጡ በኋላ ቴክኖሎጂያቸውን የራሱ ፕሮሰስ አለው፣ ምክትል ዲን የሚመራ ኮንሰፕት ኖት ቲም አለ ያቀርባሉ። ካቀረበ በኋላ አዋጭነቱ በዛ በቲም ኢቫሉዌት ተደርጎ ወደ ዲዛይን ክፍል ይገባል ማለት ነው። ዲዛይን ክፍል ላይ ታግዞ ያ ዲዛይኑ በደንብ ከተሰራ በኋላ ወደ ፋብሪኬሽን ክፍል ይገባል። ፋብሪኬሽን ክፍል ላይ በደንብ ኮች ተደርጎ ከፕሪ ኢንኩቤሽን እስከ ፖስት ኢንኩቤሽን ነው የምንለው ገብቶ እስከሚወጣ ያለው ዱሬሽን አለው። በዛ ፌዝ ውስጥ ቴክኖሎጂውን ፕሮቶታይፕ ወይም ፈንክሽናል የሆነውን አበልጽጎ ወደ ገበያ ውስጥ ይዞበት የሚወጣ የኢንኩቤሽን አገልግሎት እንሰጣለን። ይሄም አገልግሎት በከተማችንም ብቻኛው ነው፣ በሀገር ደረጃም በዩኒቨርሲቲዎች ላይ ያሉ የተጀመሩ ናቸው። በእኛ ጋር ግን አጠናክረን ላብነት ከ10 በላይ የሆኑ ኢንኩቤተሮች ገብተው የወጡም አሉ፣ አሁንም በማበልጸግ ላይ ያሉ አሉና ተልእኮዎቹ በአጠቃላይ ስናይ ስልጠናንና ቴክኖሎጂ ነው። ስልጠና ላይ ስናይ የኮሌጅ ውስጥ ያሉ መምህራኖችን የማብቃት ስራ ነው። ኮሌጅ ውስጥ ያሉ መምህራኖችን ሌላ የሃው ቱ ቲች የሚል ወይ ደግሞ የቲችንግ ሜቶድ የስነ ማሰልጠን ዘዴም ስልጠና ይሰጣል። በሂደት ደግሞ የቴክኒክና ሙያ ተቋም ውስጥ ያሉ ሊደርሺፕ ትሬኒንጎችን ሰፋ አድርጎ የሚያይበት ሁኔታዎች ነው ያሉ ማዕከሉ። መልካም ነው። እንግዲህ ሰፋ ያለ ማብራሪያ ነው የሰጡን ስለ ተቋሙ ስራም። ረጅም ዓመታትንም የሚያስቆጠረ ተቋም ነው። በየጊዜው ስሙ እየተለዋወጠ ተግባሩ፣ ኃላፊነቱ እየተቀያየረ የመጣ ተቋም ነው። አሁን ላይ ስንመጣ ደግሞ እንግዲህ የምርታማነት ማሻሻያና የልህቀት ማዕከል የሚል ስያሜ ይዞ እየተንቀሳቀሰ ነው። እርስዎ በነገሩ ልክ ደግሞ ብዙ ስራዎችን ይሰራል። እንግዲህ ኢንዱስትሪዎችን በመደገፍ ምርታማነታቸውን እንዲጨምር በማድረግ ረገድ የሚሰራቸው ብዙ ስራዎች እንዳሉም ተመልክተናል ከእርሶ ማብራሪያ ከቀደም ካለውም ዘገባችን። ይህንን ስራውን ሲሰራ በምን መልኩ ያከናውናል? ውጤታማነት ውስጥ እንዴት ነው የሚለካው? በተለይ ኢንዱስትሪዎች ምርታማነታቸው ከፍ እንዲል የሚሰራው ስራ ላይ ትኩረት አድርገው ቢያነሱልን። አዎ፣ ኢንዱስትሪዎች ላይ በዋናነት ሲቋቋም ራሱ ተቋሙ ምርታማነት ብቻውን ሲቋቋም የነበረው ኢንዱስትሪ ውስጥ ያለ አሁንም ሰፖርት እያደረግን ያለንበት ሁኔታ አንደኛ አንዳንድ ኢንዱስትሪዎች ሊቋቋሙ ሲፈልጉ ዲማንድ ሲኖር የማማከር ስራ እንሰጣለን። ሁለተኛ ስታብሊሽ ተደርጎ ኢንዱስትሪው ያው ከባለሙያ ውጪ ቁሳዊ ቴክኖሎጂ የምንላቸው ማሽን የተለያዩ ማሽኖች ያሉት ኢንዱስትሪ ውስጥ እነዛ ማሽኖች ከተበላሹ የሜንቴናንስ አገልግሎት እንሰጣለን። ከዛ ባለፈ ደግሞ የሚያስፈልገው ስታንዳርዱን ለአንድ ፕሮዳክት የሚያስፈልግ እንደ ኢንዱስትሪ አይነት ጋርመንት ሊሆን ይችላል፣ ሌዘር ላይ ሊሆን ይችላል፣ በአውቶሞቲቭ ጋራጅ ላይ ያቋቁም ይችላል። ኢንዱስትሪ የምንለው ዘርፈ ብዙ ስለሆነ ሲሚንቶ ፋብሪካ ውስጥ ያለ የተለያዩ ስራዎች አሉ። አንዱን ብንወስድ በብየዳ ላይ ያለ ጋፕ ካለ እነዛ እንደገና ባለሙያዎች አምጥተን የምንሞላ ሰፖርት ምናል የተሻለ በያጅ ወይ ደግሞ የተሻለ ፕሮዳክት እንዲያወጣ ወይም እዛ ጋ ያለውን በኢንዱስትሪ ውስጥ ያለ ክፍተቶችን የሚሞላ ኃይል እኛ ጋር አምጥተን በአጫጭር ስልጠናዎች አብቅተን ለኢንዱስትሪው የምንሰጥበት ሁኔታ ነው ያለው። በአሁኑ ስናየው ደግሞ ኢንዱስትሪ ስንል ሁለት ነገሮች ናቸው ያሉት። አንድ ያው ቁሳዊ ሀብት ነው፣ ሁለት ያው ሰብአዊ ሀብት ነው ያለው። ስለዚህ ኢንዱስትሪ ውስጥ ያለ ከቴክኒክና ሙያ ትምህርት ስልጠና ተቋም የሚወጡ ወጣቶች ብቃትና ጥራት እንዲኖራቸው በዋናነት አሰልጣኙ ቅድም እንዳልኩት አሰልጣኙ ብቃት ካለው አሰልጣኙ የበቃ አሰልጣኝ የበቃ አሰልጣኝ ያወጣል። ያ አሰልጣኝ ደግሞ ቀጥታ ኢንዱስትሪ ውስጥ ገብቶ ሰፖርት የሚያደርግበት ሁኔታ ነው ያለው እና ከዛ ባለፈም ቅድም ባልኩት መሰረት ከውጭ የሚመጡ ቴክኖሎጂዎች ለፕሮዳክሽን የሚያስፈልጉ ከሆኑ አጋር ድርጅቶች አሉን። እንደ ዩኒቨርሲቲ ሊሆን ይችላል፣ እንደ ሴክተር መስሪያ ቤቶች ሊሆን ይችላል። ለማሳያ ያህል ከኮንስትራክሽን እና ከአስቱ ወይም ደግሞ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በመሆን ቅድም ያያችሁት ሃይድሮፎም ብሎክ ማሽን አምርተናል። ያ ማሽኑ በሀገራችን ደረጃ ከውጭ ነው የሚገባው።
እኛ ጥናት አድርገን በእኛ ኢንጂነርና ቴክኒሻኖች ነው ፕሮዳክት የተደረገው። የአዲስ አበባ ሳይንስ እና ቴክኖሎጂ ዩኒቨርሲቲ ደግሞ ተመራማሪና መምህር የሆኑ የኢንዛይምና የኩይስ አፈርን አንድ ላይ ከሲሚንቶ ውጪ የቦንዲንግ ወይም የማጣበቅ ሳይንሱን ግኝት አግኝተው በዛ ዙሪያ ላይ ያንን ሲያገኙ በስታንዳርድ ደግሞ ብሪኳን ወይም ደግሞ ጡቧን ለማምረት የሚያገለግለው ማሽን በእኛ ጋር ተሰርቷል ማለት ነው። ሶ ይሄ ምንድነው ለኮንስትራክሽን ዘርፉ አሁን ከመናየው የሲሚንቶ ጥራት ልንል እንችላለን። አገራችን ብዙ ሀብት አላት አፈርንና ኢንዛይምን በመቀላቀል ጡብ ደረጃውን የጠበቀ ኮምፓክት ተደርጎ በደንብ ላብራቶሪ ሲታየ ነው ተመራማሪ መምህሩ ያገኙት አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህር ማለት ነው። እሱን ሲያመርቱ እኛ ደግሞ ምኑን አመረትን ማሽኑን ኤ ኮላቦሬሽን ሲነርጂ ፈጥራን ምናምንተና ለኢንዱስትሪው የሚጠቅም ለማሳያ ነው። ከባዮ ኢመርጂንግ ኢንስቲትዩት ጋር እንደዚሁ ዘርፈ ብዙ የሰራናቸው ማሽኖች አሉ። ለምሳሌ የፓደል ዊል የሚባል የአልጌን እንደዚሁ ሳይንቲስት ተመራማሪ ናቸው እዛው ባዮ ኢመርጂንግ ኢንስቲትዩት ውስጥ ያሉ ተመራምረው ይሄ ማቀንጨር ወይም ደግሞ ፕሮቲን በልጅነታቸው ከእስከ 5 አመት ላሉ ህፃናቶች ፕሮቲን ማግኔት አለባቸው በሚል ጥናት ምርምር በአልጌ መልክ ወደ በኪን መልክ ወይም በተለያየ እንዲዘጋጅ የሳቸው ጥናት ነው። ከዛ ባለፈ ግን ያንን አልጌውን ሊሰራ ወይም ደግሞ ሊያንቀሳቀስ የሚችል አርቲፊሻል የሆነ ማሽኖችን ከውጭ ሲመጣ በእኛ ከ200 ሺህ ብር በላይ የሆነ የቸገራቸው እኛ ግን ከ50 እስከ 60 ሺህ ብር በሚደርስ ሁኔታ እኛ ጋር ፕሮዳክት ተደርጎ እዛ አገልግሎት ሰጥናል ማለት ነውና እንደዚህ በመቀናጀት ከቆዳ ኢንስቲትዩት ከሴክተሮች ጋር ከዩኒቨርሲቲዎች ጋር በመተባበር ኢንዱስትሪውን ሰፖርት እናደርግበት በተለያየ መካኒዝም ሰፖርት እናደርጋለን ማለት ነው ኢንዱስትሪው። ምናልባት አቶ ፍሬው የመጨረሻም ጥያቄ እናርገውና ሁለት ጥያቄዎችን እንዲመልሱልኝ ፈልጋለሁ። አንደኛው የዚህ የቴክኖሎጂ ፈጠራ ስራዎች በብዛት ተሰርተው እንዲቁጭ እንዳይሉ በትክክል ማህበረሰብ ጋር እንዲደርሱና ተጠቃሚ እንዲሆን በማድረግ ተደራሽ በማድረግ ረገድ፣ ሁለተኛ የገንዘብ እጥረት ቅድም አሁን 200 ሺህ ብር ድረስ ሊፈጅ የሚችለውን ነገር ለኚህ ተመራማሪ ከ50 እስከ 60 ሺህ ብር ትልቅ ድጋፍ ነው። በገንዘብ ማነስ ወደ ተግባር ያልገቡ ደግሞ ሌሎች ተስጦ ያላቸው በጣም የሚገርሙ ቴክኒካል እውቀት ያላቸው ልጆች አሉ። እነሱን ማዕከሉ ምን ያህል ደግፏቸዋል? የሰሯቸውን የፈጠራ ውጤት ደግሞ ቀጥታ ህብረተሰቡ ጋር ተጠቃሚ እንዲሆን በማድረግ በማስጠቀም ረገድስ ምን ስራዎች ተሰርተዋል የሚለው እንመልከት። አዎ፣ እሱን ቴክኖሎጂ እንግዲህ ስናስብ ቅድም እንደተናገርኩት ቴክኖሎጂ ከዲማንድ ነው የምንሰራው። ቀጥታ የተሰሩት ቴክኖሎጂዎች በፍላጎት ዳሰሳ ተጠንተው ስለሚሰሩ ቀጥታውን ቅድም ያያችሁት ዲስፕሌይ ውስጥ ያሉ ኢንኩቤሽን ማዕከላችን ላይ ዳፕሊኬት እንዲደረጉ በዶክመንት ነው እኛ ሰፖርት የምናደርገው። ዳፕሊኬት የሚያደርግ የራሱ አባዢ ኢንተርፕራይዝ ወይም ደግሞ ኢንዱስትሪ ነው የምንሰጠው። ላይክ እኛ በብዛት ለኢንዱስትሪዎች እንሰጣለን፣ ኢንተርፕራይዝም ከመጣ እንሰጣለን ማለት ነው። ሲሰራ አይደንቲፋይ ተደርጎ ስለተሰራ ቀጥታ ወደ ገበያ ውስጥ የሚገባበት ሁኔታ ነው ያለው። ግን ከገንዘብ እጥረት ወይም ደግሞ ተሰጥኦ ያላቸው ወጣቶች በየትኛው ማህበረሰብ ካለ ግን ማዕከሉ አሁን ቅድም ብዙ ያላያችኋቸው በጣም ሰፊ ወርክሾፖች ነው ያሉን፣ ዲጂታል ማሽኖች አሉን፣ የሰው ሀብት አለን። የሰው ሀብት በደንብ የበቁ መምህራኖች ወይም አሰልጣኞች በኢንጂነሪንግ ዘርፍ ላይ ግራጁዌት ያደርጉ በተለያየ ዘርፍ አለን። ሶ ያንን ሀብት የሰው ሀብትን በመጠቀም የሚመጣው አይዲያ ይዞ የመጣው ሰው ኮንሰፕትነቱን ሲያቀርብ ጎደሎ ነገር ካለው ያንን በመሙላት የፋይናንሻል ችግር ካለበትም ከመንግስት ጋር በመነጋገር ከሜንት ጋር በመነጋገር ያንን ሰፖርት የምናደርግበት ነው። ከገንዘብ አኳያ ይሄን ያህል ብዙ አሁን ከኛ ጋር የገጠመን እንትን ፈተናዎች የሉም። ግን በዛ ደረጃ ያሉ የሚመጡ አሁንም የሚያዩን ካሉ ምርታማነት ማሻሻያ የልህቀት ማዕከል በመምጣት አይዲያቸውን ወደ እውን እንዲያደርጉ ሰፖርት የምናደርግበትና አንዱ ተልእኳችን ስለሆነ የምናግዝበት ወደ ህብረተሰብ ውስጥ ያ ሀሳባቸው እንዲገባ የምናግዝበት አንዱ ተቋም ስለሆነ በዚህ አጋጣሚ ማስተላለፍ ፈልጋለሁ። ሀሳብ ያላቸው በዚህ ደረጃ የመስራት አቅም ፖቴንሻል ወይም ደግሞ የገንዘብ እጥረት ኖሮበት ወይም የመስሪያ ኢንፍራስትራክቸርን በብዛት ችግር አለ። እኛ ጋ አሁን በሰዓት ብዙ የሚያስከፍሉ ማሽኖች አሉ። ሴንስ ማሽኖች በሰዓት ነው የሚከፈሉ። እኛ ጋ ግን መጥቶ ያንን ቴክኖሎጂውን አበልጽጎ እስከሚወጣ የአሰራር ስርዓት አለን። በዛን ተጠብቆ በነጻ ተጠቅሞ
መጨረሻ ላይ ፕሮዳክቱን ይዞ የሚወጣበት አሰራር ስርዓት አለ። መልካም ነው። የመርታማነት ማሻሻያና የለህቀት ማከል ዋና ዲን አቶ ፍሬው አመነ እዚህ ስቱዲዮአችን ድረስ በማለዳ ተገኝተው ለሰጡን ማብራሪያ እጅግ አድርገን ነው እናመሰግናለን። አመሰግናለሁ እኔም።